الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، أشكو يا ميلو تلايو تياد وشا عند سنة تياد وشا نيتا سلالا يكرتاد فتنة اندي من لسلين. السلام عليكم يا حجاب نسكرت وشا يا موالا بايان سيوتا ويم سوتا من بس يتشالالو حجابو كأبايو أنغتغار أندلاي يتسفى بيهونس شكرا من تياكي أبزاني يومزي أبايا يحجام نسفر تيام موالا بيانس السير رامدو يسون نذكر سياسايا يمكة مجان يا درسة كابابي كرت ياساي من بيكر يمي درقو أبايا مي درقو تكشالاي أنغت لاي سلهون مي تلق سيتوش يميانا قطوت سلهون درسة كابلاي كرت ياساي فهذه مسفرت ياموالا يبال زند بيانس جلباب مهونا لب تذكرني يا جلباب كهون مي كارو يفيس قدائي بچان فسسو خلافي اللب قدائي نسو عند أبايا أنايم أبايا أبزاني يومزي ويم درسة كابي كرسي أسايا مثلا وفر على سنة الله تشو سيتوشيون كفتتي نورا تازي بتجعل عقل أبايا كجلب أبصر مهونا لك ما تينو أبايا تبقري لهم يبالو سيتوش دمياه تشو كف قال والقواعد من النساء اللاتي لا يرجون نكاحا نكاح ما يفلقوا ما قبات ما يفلقوا لقابت شام ما يتحسبوا دمي لا يدرسوا سيتوش جلبابات شون بيكرنسو شقري لهم على الله الزي درجة قال تدرسة زكتن يولوس جلبابنا مان حجابو كأباياو أنغسقار عندلا يتسفى بيهونس تبك يادلقا أنغسة كواب الله درو مجاهلية زمن ينبرو سيتوشنكا سقرات شون يشفنون بركات تامو بسيروش نذكسوت يدرو يجاهلية سيتوش شاشات شون بزي ملكو نبر مياسرو سندزي أسرو ودو حالا نبر ملكو أهم بزو يقتر اكتابي يكفل اغر اكتابي سيتوش اندام يرم بزو ناسوش شاشات شون نزينو مياسرو انغتا شوتا يال جورا شوتا يدرو قرآن كموردو فيتين ابرو سيتوش ملكسو تندزانب قرآن وردنا من على شو وليضربنا بخمورهن على جيوبهن شاشات شون جايبا شو لا يلقى قتال جايبا مالاته يتلا فيتما إهين ميوكلو من دنو جلباب لك راسات شو لا يعتل قتال درسات شو جربات شو كهالا مقامج عكابي دالي قون عكابي من ما يتاين بجلباب الشفنا جلباب الشترا لذي شاشو كأباياو قابرو سيستفا سونة تجربة وتردر يا مادرك أنقذ عكابي يا مانك قرد يا موتات من القتال يحجام مسفر يا موالا أبايا يميل سو كحجاب مسفر تاندو حجاب كرتن ما يساي مهونون ما وكالبت كحجاب مسفر تو تاندو يلبسو ثلبس كرتن ما يساي مهونالب فضفاض مهونالب سفي لقك كهل مهونالب فهذه أبايا بكيات اللم اللهم إلا كبور دفك أميس كبون دي إشارة هنا ما يدر قوال جمامي زودو صدقاء ميابلو كبون دي بميلو ثلبس ميهدوان يكاميس كمتانا سرمان يلبس كمتا كإيمان كمتا نت ملك إيمان رجمي هنا لبس رجم إيمان كمتا كماتا هنا لبس كمتا كماتا كل ما نتعلم بياتو ماندان دي رجم لبس لبسه وليلة عالم ينورو عدو لبسن عادام يادرقو لبسن يوانجل لبس ميادرقو نقر دين أصلون نوم الناكر نسوك زي اللهم اتفرى يلب إيمان يالله سيد لبس رجم مكنياتو النبي صلى الله عليه وسلم وانت لبس مشرطون كميسون سلم أقول تتناقر كاكور جمجم تعلفو يورد لبس بزي مالكوني لبس سو سو يساتنو على نبي سراس بخاري استيال الحديث كاكور جمجم تعلفو نيالون اقر نشفن لبس يتشفنو يساتي هنا إهن سيسا موسيتو جلنا قلتو يا رسول الله سيتو جسمنا درقوا لك هاي النسو ما عند سنزر يرخينا لقاك يا درقوا داتا واند عند سنزر ولا لاي كف ما درقا لبت بيانس كور جمجم تو مشفني لبت مقالت على لبت كتفترهم قامي هيدو هينو عند الله سرانا لروجانو لتقلني تفترونا سرافت عندهونا لبسون يقول تتميل يلبس سيدكن بتقارانو بيتنو متوتو الفلفونو متوتو الفلفو استوتا يقششون بقلالو تاتبالج واندقن هل لبسون يقول تتهيدو وقششو هل ما تبايش هذي واند وتادر مدرم ميالمان ميغنبان ميارسو ميزرو سنتهجر ميزرو واند هذي هلا بابسو كفي على انكك على ما هون اللب ايه تفترون كتفترون قام يقدم سيدكن نبي صلى الله عليه وسلم عند سنزر ورتاس تقوتتها يا رسول الله عند سنزر بچاما كهونا سير رامدو وقراتشو يقلت على الوحشو عيبك عمالا فاجو دارك عند سنزر يقوتت بيبال
የት ነው ያለው ይሉሃል። አንተ ብትናገር ነው ሌላ ዓለም ሆነህ በመስኮት መልእክት የምታስተላልፍ ይመስላቸዋል። ዋቂዑን አታውቅም ይሉሃል። ሐኪም ቤት ብትወጣ ነው፣ ዋጅብ ለሆነ ነገር ብትወጣ ነው፣ በወር አንዴ በሳምንት አንዴ ብትወጣ ነው። እንደ ዛሬ አልነበረም። ሴት ልጅ መንገድ ላይ አትታይም ነበር እስከ ጥሩ ጊዜ ድረስ። ይሄ ቅኝ ግዛት የሚሉት በሽታ ከመጣ በኋላ ነው። አልገዝወል ፊክሪ የመስቀል ጦር እስላምን ከሙስሊሞች ለማለያየት ትግል አድርጎ ምንም ውጤት አላመጣ ሲለው ወታደራዊውን ወረራ ትቶ የፊክር ወረራ ጀምረዋል። አልገዝወል ፊክሪ የሚባል ነገር አለ። ያኛው አልገዝወል ሰሊቢ ነው የሚባል ያኛው። ይሄ ቀጥታ የወታደራዊ ዘመቻ ነበር። በዛ ምንም ሙስሊሞችን ሊያጥፉ አልቻሉ። ስልጣኔ የጨመረ ሲመጣ ደግሞ አልዓልማንያ የሚባል ነገር መጣና ደግሞ ሁሉም በሃይማኖቱ እንደፈለገ ይኖር፣ ሰው በሰውነቱ ይከበር የሚባል መብዳ መርህ ስለመጣ ሙስሊሞችን የለዩ በዚህ መልኩ ማጥቃቱ ተገቢ እንዳልሆነ በእስላም ማያምኑ ሰዎችም ጭምር መከራከር ጀመሩ። የፈለገውን ሃይማኖት የመከተል መብት አለው፣ ለምንድን ነው አንድ ሰው በእምነቱ ብቻ የሚጠቃው ብለው የሚቃወሙ ብዙ ካፍሮች አሉ አሁንም። ይሄኔ ደግሞ ይሄ ከሰው ጋር ሲያጣላቸው ሌላ ስልት አመጡ። ይሄ ወታደራዊን ጦርነት እንትቶ የአእምሮ ጦርነት እንክፈታ፣ የአስተሳሰብ የእምነት የአቋም ጦርነት እንክፈት ብለው እምነትህን ተከተል አንድ ሙስሊም ነኝ በለ ስሙ። ነገር ግን ምን አይነት ሙስሊም? ባዶ ሙስሊም፣ የስም ሙስሊም ብቻ፣ ባዶ ቀፎ ብቻ ይሁን። ወላና ባራን አታውቅም፣ ከባይረ ዝኑብን አትጠነቀቅም። ወንዱ ሴት መስሎ ይሄዳል፣ ሴቷ ወንድ መስላ ትሄዳለች። ወንዱ ቤት ይተኛል፣ ሴቷ ዓለም ትጎበኛለች። አላህ ወንድ አድርጎ የፈጠረው ስራ ውጣ ልፋ ያለው ቤት ይቀመጣል፣ ይተኛል፣ የቤት ሰራተኛ ይሆናል። ሚስቱ ደግሞ ታይዋንና ጃፓን ቻይና ሄዳ እቃ ታስመጣለች፣ ቢሮ ከወንድ ጋር ትወራለች፣ እሱ ቤት ከሰራተኛ ጋር ይውላል። ተፈጥሮም በዚህ መልኩ የመቀየር ስራ ሰሩ። ብዙ ታርጌቶች ነበሯቸው። አንዱ ሴት ከወንድ እኩል ናት እንዲሉ ቀጥተኛውን ጦርነት ትተው በዚህ ጦርነት ስራቸውን ማሳካት ጀመረው። እስከዛሬ እየተሰራ ያለው ይሄ። ስለዚህ ሴት ልጅ ከቤት አትወጣም በመሰረቱ። ቅርብ ጊዜ ነው ይሄ የመጣው። አልፎ አልፎ ነው የምትወጣው። አልፎ አልፎ ስትወጣ ለሚገጥማት መቁሸሽ መሰል ነገር ቤት ስትገባ ታጥቧለች። ወንድ ግን በየቀኑ የሚወጣ። ስለዚህ አባያ በቂ አይደለም፣ ቢያንስ ጅልባብ መኖር አለበት። ነገር ግን እንዳልነው ከሱሪ ከመሰል ነገሮች ይሻላል፣ ወደ ጅልባቡ ለማሻሻል ጥረት ከማድረግ። ሴቶች በትምህርት ቤት ውስጥ ግዴታ በማሊያ ነው ስፖርት ለመስራት መውጣት ያለባቸው ላለ መስራት ምን ማድረግ አለበት? እንደማይቻል ታውቃለህ አንተም። ምን መደረግ አለበት? ጉድ የደረሰባቸው ሰዎች አብረን ሁላችንም ተጋግዘን ልናጠፋው ልናስወግደው የሚገባ ጉዳይ። ሙስሊም ሴት እርቃኗን በሱሪ ተወጣጥራ ወንድ ባለበት ወንድ አብሯት እየሰራ አሰሪ ወንድ ሆኖ ስፖርት መስራት አትችልም። መፍትሄው ምንድን ነው? መፍትሄ አብረን መፍጠር አለ። ነገር ግን ተግባሩ አይቻልም። ሙስሊም ሴት በአላህ መጨረሻው ከምታምን ሴት በሱሪ ተወጣጥራ በጠባብ ልብስ ሆና ወንድ አሰሪ እያሰራት ከወንድ ተማሪ ጋር አብራ መስራት አትችልም። ነገር ግን ለሴቶች ብቻ ተብሎ ቦታ ተመቻችተው በሴት አሰልጣኝ ልሰራ ትችላለች። ችግር የለም አስፈላጊ የሆነውን ያክል። በትክክልም ለሰውነት ለጤንነት ሊያስፈልግ ይችላል። ነገር ግን ጤንነትን ለመጠበቅ ተብሎ ሐያን ኢማንን ማጣት አግባብ አይደለምና ይሄን ወላጆች የሚያስተምሩበት ትምህርት ቤት ላይ ከትምህርት ባለቤቶች ጋር ከአክሲዮን ባለቤቶች ጋር ተመካክረው ችግሩን መፍታት አለባቸው። ኡማው ሙስሊሙ አደቡን አኽላቁን ዲኑን በጠበቀ መልኩ ልጆችን ማስተማር እንዴት ያክተዋል? የተሻለ ትምህርት ፍለጋ ነው ሰዎች እንደዚህ አይነት ቦታ ላይ የሚወስዱት እንጂ እንደው ትንሽ ወደ ዲን ቀረብ ያሉ እስላማዊ እንደዚህ አይነት አደቦችን የሚጠብቁ ትምህርት ቤቶች ላይ አስተማር ልጅ የትምህርት ቤቱ ህግ ነው፣ ግዴታ ነው። ማን ነው ብቸኛ ትምህርት ቤት ያደረገው? እሱ አላህ የሰጠህን ገንዘብ የቤት አስቤዛ ለማሟላት እንደምትከፍለው ለልጆችህ ዲናቸው፣ አኽላቃቸው፣ አደባቸው፣ ሀያቸው፣ እስላማዊ አለባበሳቸው ተጠብቆ እንዲማሩ ክፈል። ለአላህ ብለህ ከሆነ የምትከፍለው ሌላ ቦታ እንደዚህ እርቃን ሆነው ከዲን የተጋጩ ሊማሩ ግማሽ የምትከፍል ከሆነ ዲናቸውን አኽላቃቸውን ጠብቀው ግማሽ ድር እጥፍ ክፍልና አስተምራቸው። አላህ ደግሞ ርዝቁን ያመጣልሃል። ዱንያን የፈጠራት ለአንተ ነው። ኸይር ኸይሩን ከሰራህበት አላህን ከታዘዝከበት ርዝቁን አላህ በረካ ያደርግልሃል፣ ያሰፋል። ለስንት ማይረባ ነገር ብዙ ወጪ ያወጣሉ። ነገር ግን ለተሻለ ለዲን ጉዳይ ሲሆን ግን እጃቸው ይንቀጠቀጣል። ከዱንያ ከዲን ይልቅ ዱንያን ያስበልጣል። እስላማዊ የሚባሉ ትምህርት ቤቶች ደካሞች ናቸው፣ ዘመናዊ የተሻለ ትምህርት ቤት ማስተማር አለብኝ ና የተሻለ ትምህርት ቤት ማስተማር ሴት ልጅህን ከሂጃቧ ካራቆተስ ከሀያዋ ካራቆተስ ይለው ሂዳዋን ከባሏ ቤት ተቀምጣ ለመቁጠር የባሏን ጥቃት ተሰራች ሴት ምን አማራጭ አላት? ሽክርን በትክክል ጥቃት እንደሚያደርስባት ካወቀች ይህኔ ወላጆቿ ጋር ዘመዶቿ ጋር ሄዳ ዒዳ መቁጠር ትችላለች። ተጣልተው በከፍተኛ ጸብ ከሆነ የተለያዩት እዛው ዒዳ ብቁጥር በማታ ሰው በሌለበት የሆነ ጥቃት ሊያደርስብኝ ይችላል የሚል ከፍተኛ ግምትና ስጋት ካላት ከባህሪው አንጻር ሳይፋቱ እንኳ የአውሬነት ባህሪ ያለው ሆኖ አብረው የኖሩ
አካላዊ ጥቃት ያደርስብኛል ለህይወቴም ሰጋለሁ ካለች ይሄን ያጠየቅ ቤቱ ሰላም ከመሆኑ ጋር ኢዳ ቤት አልቆጥርም ብላ ከወጣች እሷ ወንጀለኛ ትሆናለች። ቤቱ ሰላም እንዲርቀው በስጋት እንዲሞላ ካደረገ ከወጣች እሱ ወንጀለኛ ይሆናል። ብዙ ርቃ ሳትሄድ እዛው በተፈታችበት አካባቢ ላይ ተከራይታ መኖር ከቻለች ወላጆቿ ጋር መሄድ ከቻለች ያን ታደርጋለች። እንስሳት በአጠቃላይ የቂያማ ቀን እንደማይቀሰቀሱ ይታወቃል። ኩራተኞች ከትንኝ ከጉንዳን ይቀሰቀሳሉ የሚለው እንዴት ነው? እንዴት ይታያል? ማን ያ አንድ እንስሳት ሁሉ አይቀሰቀሱም ማን አለ? እርስ በርስ የተበዳደሉ የተጎዳዱ እንስሳት ተነስተው ቀንድ የሌላት በግ ዱንያ ላይ ቀንድ ያላት ከወጋቻት ለቀንዳሟ ቀንዷ ተወስዶባት ቀንድ ለሌላት ተሰጥቷት እንድትወጋት ይደረጋል ብሏል። እንስሳት ይቀሰቀሳል። ከዛ በኋላ ሂሳብ የለም። ያልተበዳደሉት ናም እዛው አፈር ሆነው ይቀራል። አንድ ይሄ ነው። ሁለተኛ ኩራተኞች ከጉንዳን ጋር ይቀሰቀሳሉ። ያንቀላፋህ ሰምተው ካልሆነ በስተቀር ከጉንዳን ጋር ይቀሰቀሳሉ አይደለም የሚለው ጉንዳን አክለው ኩራተኞች ጉንዳን አክለው ጉንዳን መስለው ይቀሰቀሳሉ ነው የሚባለውና ስናደምጥ በትክክል እናደምጥ ይገባናል። ምክንያቱም በዚህ መልኩ አድምጠህ ይህን ሄደ ስንት ተናግረሃል እንደዚህ ብለህ ኩራተኞች ከጉንዳን ጋር ይቀሰቀሳሉ ብለህ አላህ ምስና። አንድ ሴት አካላቷ መውጣት ካልጀመሩ አጠር ያለ ቀሚስ መልበስ ትችላለች። 7 ዓመት እንደዛና ከዛ በታች ከሆነች በትለብስ ያን ያክል ችግር የለም። ከ7 ዓመት ከፍ ስትል ጀምሮ ግን ሙሉ ልብስ መልበስን ማለማመድ ያስፈልጋል። ሰፊ ልብስ ህፃናቸው ብለው የ8 የ9 ዓመት ልጆችን እስከ መቀመጫቸው የሚደርስ ያው የሚርገበገብ ቀሚስ አድርገው ከታች ደግሞ ታይት የሚመስል ሱሪ አልብሰው ይሄዷል። ፀጉሯን አሳምረው አሽመንሙነው ይለቋል። አንድ ይለምድባታል። 2 ሰው አይነት ትገባለች። 3 የካፍሮችን ሱና ትከተላለች። እስከ 6 ዓመት ችግር የለውም፣ ነፃ ይሆን። እስከ 7 ችግር የለውም። ከ7 ጀምሮ ግን ሶላት የሚወጅብበት ጊዜ ነው። እንደገና ከዚህ ዓመት ጀምሮ የለበሰችው አለባበስ ከፍ ስትል ውስጧ ላይ ስር የሰደደ ከደም ከስጋዋ ጋር የተዋሃደ ሄዶ 9 ገብታ ሀይድ አይታ 10 ገብታ ሀይድ አይታ ልብስሽን አስተካክይ ስትላት ድሮ የለመደችውን በመልቀቅና አዲሱን በመልመድ መሃል ብዙ ጦርነት ሊነሳ ይችላል። እነዚህ ሙስሊም ከልጅነቱ ጀምሮ አደብ ሊለብስ ሊጀምር ይገባል። ወንዱ ቀስ ያለ አለባበስ ሊለምድ፣ ሴቷም አለባበስ ልትለምድ ይገባታል። አካሏ እስካልወጣ ድረስ ለአካል መጠን እስካልደረሰች ድረስ እስከዚያ የፈለገችውን ትልበስ ማለት ሞኝነት አላዋቂነት። በአንዴ ነው ለአካል መጠን ቢደርስ፣ በተለይ ባለንበት ጊዜ የ9 ዓመት ልጅ ለአካል መጠን ትደርሳለች፣ የ10 ዓመት ልጅ ለአካል መጠን ትደርሳለች። በተለይ የዘመኑ የኬሚያ ኬሚስትሪ የበዛበት የጨው የቅቤ የዘይት ምግብ በአንዴ ነው ልክ እንደ ማዳበሪያ ያህል ልጆችንም ትሎ እንዲደርሱ የሚያደርገው። እዚህ ልጆች ናቸው ያሉ አብሯቸው ስለሚያድጉ ወላጆች ትልቁ ችግር ይሄ ሁሌ አብረው ስለሚኖሩ ወላጆች የልጆቻቸውን ለውጥ ልባይ ከውጭ የሚያይ ሰው ነው፣ እንግዳ ሆኖ የሚመጣ ሰው ነው ለውጡ የሚያይ። ከምንም በላይ ግን ሴት ልጅ ሽሽማ ሀያ ሊኖራት ይገባል። ሰፋ ያለ ረዘም ያለ ልብስን ማስለመድ ይገባል። ከ7 ጀምሮ 14 ዓመት ሞልቶ ያው አራባ ካልታየ በአፍረተ ገላ አካባቢ ብቻ ከርደድ ያለ ጸጉር ቢወጣ ዋጅብ ይሆንባታል። አሁ ሴት ልጅ ለአካል መጠን ወንድም ይሁን ለአካል መጠን የሚደርሱት 14-15 ዓመት ሲሞላ ብቻ ነው፣ ወይም 15 ዓመት በመምላት ወይም ሴት ልጅ የወር አበባ ደም በማየት ወይም ወንድ የዘር ፈሳሽ በማየት መኒ፣ አሊያ ደግሞ ወንድም ይሁን ሴት ከአፍረተ ገላ ዙሪያ ለስላሳ ሳይሆን ከርደድ ያለ ጸጉር መብቀል ከጀመረ ለአካል መጠን ደርሰሃል። ሶላትም ግዴታ ይሆናል፣ ጾም ግዴታ ይሆናል፣ ሂጃብም ግዴታ ይሆናል። ሂጃቡ ከዛ በፊትም እንደ ግዴታ ታይቶ ከ11-12 ጀምሮ ሴቶች እንዲለብሱ መደረግ አለበት። ካለ ሁለት ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱህ።